ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ዕለታዊ ዜናችን ነው ይዘን ቀረብን። በዕለታዊ ዜናችን ከያዝናቸው ርዕሰ ጉዳዮች መካከል አበይት ነጥቦች እናስቀድም። በመሃል አዲስ አበባ የፖሊስ አባላት ፈጸሙት የተባለውና የሆሊውድ ፊልምን የሚያስነቀው ድራማ መሳይ ወንጀል ይፋ ተደርጓል። ከዚህ ወንጀል ጋር ተያይዞ ደግሞ የታዋቂው አርቲስት አረጋኸኝ ወራሽ ስምም ተነስቷል። ይህ በመሃል አዲስ አበባ የፖሊስ አባላት ከመከላከያ መኮንኖችና ከሲቪሎች ጋር በመሆን ፈጸሙት የተባለው እንዲሁም የሆሊውድ ፊልምን እንደሚያስነቅ የተነገረለት ወንጀል በኢትዮጵያ አየር መንገድ ግቢ ውስጥ አስገድዶ መድፈርንና ሌሎች በከተማዋ በአደባባይ የተፈጸሙ አስገራሚ ድርጊቶችንም ያካተተ እንደሆነ ተገልጿል። የክስተቱ ዝርዝር መረጃ ምን እንደሆነና በዚህ ድርጊት ዙሪያ የታዋቂው አርቲስት አረጋኸኝ ወራሽ ስም ሊነሳ የቻለው እንዴት እንደሆነ ሙሉን የምንነግራችሁ ይሆናል። የእስክንድር ነጋ መኖሪያ ቤት በመንግስት የጸጥታ ኃይሎች መፈተሹ ተሰምቷል። የቀድሞው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ መኖሪያ ቤት በመንግስት የጸጥታ ኃይሎች መፈተሹን በፓርቲው አመራርነት ውስጥ ያሉ ምንጮች ተናገሩ ተብሏል። ያሉበት የማይታወቀውና በአደባባይ ሳይታዩ ወራት ያለፉት አቶ እስክንድር ነጋ መኖሪያ ቤታቸው ለምን ተፈተሸ በሚለው ዙሪያ የመረጃ ምንጮች የሰጡትን አስተያየት እንመለከታለን። ውድ ቤተሰቦቻችን፣ ከዚህ በተጨማሪም በደሴ ከተማ የሚኖሩ የትግራይ ተወላጆች ትህነግን ተቃውመው ሰልፍ ወጡ መባሉ፣ የመማሪያ መጽሐፍት ባለመቅረባቸው በመማር ማስተማር ሂደቱ ላይ ክፍተት መፈጠሩ መገለጹ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉና የደወል ምልክቷን እንድትጫኑ፣ ቪዲዮንም ላይክ በማለት እንድትጀምሩ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ህወሓቶች የሽምቅ ውጊያ ሊያደርጉ ይችላሉ። እርሱም ቢሆን ምን ያህል ያዋጣቸዋል ብለን ብንጠይቅ መልሱ ከባድ አይደለም የሚሆነው። የጥምር ጦሩ ቁጥር ከሁለት ዓመት በፊት እንደነበረው አይደለም። ያኔ ከተሞችና ዋና ዋና መንገዶች ነበር መቆጣጠር የተቻለው። አሁን ገጠራማ ወረዳዎችን፣ ቀበሌዎችን ሳይቀር ጥምር ጦሩ የመቆጣጠር አቅም እንዳለው ነው የሚነገረው። ያኔ የአብይ አህመድ መንግስት ህወሓቶችን ነው መልሶ የሾመው። አሁን መረጋጋቶች እስኪመጡ ወታደራዊ ኮማንድ ፖስት ነው የሚኖረው። ያኔ የተዘጋጀ በቂ ስንቅ፣ መሳሪያዎች፣ ወዘተ በሺ ነበር። አሁን በጦርነቱ አብዛኞቹ የህወሓት ስንቅና ትጥቆች አልቀዋል። ያኔ የነበረው አይነት መዘናጋት፣ ቸልተኝነት አሁን የመኖር እድሉ ጠባብ ነው። ያኔ ከነበረው እጅግ በባሰ ሁኔታ የትግራይ ህዝብ ጦርነት ሰልችቶታል። የሽምቅ ውጊያ መቀጠሉ በህዝቡ ላይ መከራ እንዲጨምር ከማድረግ ውጪ የሚፈይደው ነገር የለም። ይህንን ያለው ግርማ ካሳ ነው። ግርማ ካሳ የዓለም አቀፉ ማህበረሰብ ጦርነቱ እንዲቆም መጠየቁን በተመለከተ ባሰፈረ ዘርዘር ያለ ሀተታ ነው ይህንን ሐሳብ ያነሳው። የግርማ ካሳን አስተያየት እንደሚከተለው እናስቃኛችሁ። የዓለም አቀፉ ማህበረሰብ በሰሜን ኢትዮጵያ ያለው ጦርነት በአስቸኳይ እንዲቆም ከፍተኛ ግፊት እያደረገ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ የአሜሪካና የአውሮፓ መንግስታትም ጠንካራ የተኩስ አቁም ጥያቄን እያቀረቡ ነው። በአሜሪካን ሴኔት የውጭ ጉዳይ ዋና ኮሚቴ ሰብሳቢ የኒው ጀርዚው ሴኔት ሮበርት ሜንዲዝም ጦርነቱ የማይቆም ከሆነ የእቀባ እርምጃዎች እንዲወሰዱ እንቅስቃሴዎችን እንደሚጀምሩ አስጠንቅቋል። የኢትዮጵያ መንግስት በበኩሉ ለሰላምና ለድርድር ያለውን ቁርጠኝነት ገልጾ በማናቸውም ጊዜ በማናቸውም ቦታ ያለ አንዳች ቅድመ ሁኔታ ለመነጋገር ዝግጁ እንደሆነ አሳውቋል። ሆኖም የኢትዮጵያን ግዛት በመድፈር የውጭ ኃይሎች አውሮፕላኖች ወደ ኢትዮጵያ ግዛት እያስገቡ እንደሆነ በማሳወቅ መንግስት የኢትዮጵያን ዳር ድንበርና ሉዓላዊነት ላለማስደፈር የድንበር አካባቢዎችንና አውሮፕላን ማረፊያዎችን ሙሉ በሙሉ ለመቆጣጠር እንዲንቀሳቀስ መገደዱን አስታውቋል። ከነሐሴ 18 ቀን 2015 ዓ.ም ጀምሮ በተቀሰቀሰው ሦስተኛው ዙር ጦርነት ከሁሉም ወገን በአስር ሺዎች የሚቆጠሩ ዜጎች ሕይወታቸውን አጥተዋል። የህወሓት ጦር ሲጀመር የውጭ ኮሪደር ለማስከፈትና በተለይም ወልቃይትን ለመያዝ አስቦ የነበረ ቢሆንም እንዳስበው አልሆነለትም። ላለፉት ሁለት ወራት በተደረገው ጦርነት ከነሐሴ 18 በፊት በህወሓት ቁጥጥር ስር የነበሩ በርካታ አካባቢዎች አሁን ከቁጥጥር ውጭ ሆነዋል። እነርሱም እጅግ በጣም ስትራቴጂክ የሆነችዋ የሽሬ ከተማን ጨምሮ እንዳለ የሰሜን ምዕራብ ዞን በሙሉ፣ ዋና ከተማዋ ማይጠምሪ የሆነችው ጠለምት፣ በደቡብ ትግራይ ዞን የተካተቱት እነ ኮረም አላማጣና ዋጃን ያካተቱት የራያ ኦፍላ፣ የራያ አላማጣና ሰሜናዊ የራያ ባላ ወይንም ጨርጨር አካባቢዎች በሙሉ፣ ከዋግምራ ተወስደው የነበሩ እንደ አበርገሌ ያሉ ወረዳዎች፣ ለኤርትራ ድንበር በሚቃረቡ እንደ ራማ፣ ዛላምበሳ፣ ኢሮቦ ወዘተ፣ ከአክሱም፣ አድዋና አዲግራት በስተሰሜን ያሉ አካባቢዎች ናቸው።
በአሁኑ ወቅት ከፍተኛ ጦርነት በማይጨውና በመሆን እየተደረገ ነው። ምናልባት ከደቡብ ትግራይ ዞን የቀሩት የራያ ዘቦና ሰሜናዊ ራያ ባላ ወይንም ጨርጨር ከትህነቅ ቁጥጥር ውጭ የመውጣት እድላቸው በጣም የሰፋ ነው። በሽረና በአክሱም መካከል ከአክሱም በ20 ኪሎ ሜትር ርቀት ላይ የምትገኘው የሰለክላካ ከተማ በጥምር ጦር ስር ሆናለች። በተመሳሳይ ርቀት በራማ በአድዋ መካከል ባለችው በደአቶ ተክሌ ውጊያ አለ። አሁን ባለው አካሄድ አድዋም አክሱምም በቀናት ውስጥ በጥምር ጦር ስር ይገባሉ ተብሎ ነው የሚጠበቀው። አሁን ባለው ሁኔታ ህወሓቶች ጦርነቱን የሚቀጥሉበት ምንም ምክንያት የለም። ግማሹን ትግራይ አጥቷል። ጦርነት ቆሞ የአክሱምንና የመቀለን አውሮፕላን ማረፊያዎች የፌዴራል መንግስት እንዲቆጣጠር ተደርጎ ወደ ድርድር መግባቱ አስፈላጊ ነው። ብዙ ጊዜ እንዳልነው የማርያም መንገድ ተከፍቶላቸው የህወሓት አመራሮች ከሀገር እንዲወጡ ማድረጉ የበለጠ ድርድሩን ያቀላጥፈዋል። በነገራችን ላይ ትህነጎች ከሀገር እንዲወጡ መጠየቅ ጦርነቱ እንዲቆም ከማሰብ ነው። ወደፊት በሀገር ዘላቂ ሰላም እንዲመጣ 4 ኪሎ ያሉት እነ ዶክተር አብይ አህመድም በሂደት እንዲለቁ መደረግ አለበት። ከነ ዶክተር ደብረ ጽዮን ባልተናነሰ እንዲሁም በባሰ ላለፉት 4 ዓመታት ለነበሩ እልቂቶች እነሱም ተጠያቂ ናቸው ነው የሚለው ግርማ ካሳ ሰሞነኛውን የጦርነት ሁኔታ በተመለከተ ያስነበበው አስተያየት። የኢትዮጵያ ብሔራዊ ባንክ ህገወጥ የሆነ የገንዘብ ዝውውርን ለሚጠቀሙ ወሮታ የሚከፍልበትን መመሪያ በተመለከተ ዛሬ ማብራሪያ ሰጥቷል። በቅርቡ ብሔራዊ ባንክ 4 ህገወጥ ጉዳዮች ላይ ህብረተሰቡ ጥቆማ እንዲያደርግና ጥቆማውን ለሚያደርጉ ዜጎች ወሮታ እንደሚከፍል ማስታወቁ ይታወሳል። በዚህም መሰረት ከተፈቀደ በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብን ማከማቸት፣ ሐሰተኛ የገንዘብ ህትመት መፈጸም፣ የወርቅ ክምችት እንዲሁም ህገወጥ በሆነ መንገድ ያለ ፈቃድ ማስተላለፍን በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ዜጎች ለሚሰጡት ጥቆማ ወሮታ እንደሚከፍላቸው ገልጾ እንደነበር ይታወሳል። በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውርን ለሚጠቁሙ 15%፣ እንዲሁም ህገወጥ ሐዋላን ለሚጠቁሙ 25,000 ብር ወሮታም ይከፈላቸዋል ተብሏል። ለግለሰቦች በቀን ከ100,000 ብር በላይ መያዝ፣ ለተቋማት ደግሞ በቀን ከ200,000 ብር በላይ መያዝ የተከለከለ መሆኑም ተገልጿል። ይህን መመሪያን የተላለፈ ግለሰብን ወይንም ተቋምን ለጠቆመ ሚስጥራዊነቱን በጠበቀ መልኩ ወሮታው ተፈጻሚ ይሆናልም ነው የተባለው። ጥፋተኛ ሆኖ የተገኘ ግለሰብም በከባድ የኢኮኖሚ ወንጀል እስከ 15 ዓመት ጽኑ እስራት ይቀጣል ተብሏል። ጠቋሚዎችም ይፋ በተደረገ ስልክ መስመር፣ በኢሜይል አድራሻ፣ በፋክስ ቁጥር እንዲሁም በኢትዮጵያ ብሔራዊ ባንክ ፖስታ ሳጥን ቁጥር ጥቆማ መስጠት ይችላሉ ሲል ነው የኢትዮጵያ ብሔራዊ ባንክ ያስታወቀው። የመማሪያ መጽሐፍት ባለመቅረባቸው በመማር ማስተማር ላይ ክፍተት ተፈጥሯል ተባለ። በመላው ኢትዮጵያ ለአንደኛ ደረጃ ትምህርት ቤት በአዲሱ ስርዓተ ትምህርት የተዘጋጁትን መጽሐፍት መምህራንና ተማሪዎች ባለማግኘታቸው የመማር ማስተማር ሂደቱን ለማሳለጥ ክፍተት መፈጠሩን መምህራን ገለጹ። ከአዲሱ ስርዓተ ትምህርት ጋር በተያያዘ የአንደኛ ደረጃ ተማሪዎችን መማሪያ መጽሐፍት ማዘጋጀት የክልል ትምህርት ቢሮዎች ኃላፊነት ቢሆንም መጽሐፍቱ ተዘጋጅተው እንደተጠናቀቁና ከህትመት በኋላ ለተማሪዎች እንደሚደርሱ መነገሩ የሚታወስ ነው። ተዘጋጅተዋል የተባሉት የመማሪያ መጽሐፍት ግን ታትመው ለተማሪዎች እንዳልደረሱ፣ በዚህም በትምህርት ሂደቱ ላይ መስተጓጎሎች እንደተፈጠሩ አዲስ ማለዳ ጋዜጣ የተማሪዎችን ወላጆችና መምህራንን አነጋግሬያለሁ ሲል ዘግቧል። በአዲስ አበባ ከተማ በሚገኝ የመንግስት ትምህርት ቤት የአማርኛ ቋንቋ መምህር የሆኑት መሰረት ሸሩ እስካሁን ድረስ ክፍል ውስጥ ተማሪዎቻቸውን በሚያጽፏቸው ማስታወሻዎች ላይ የተደገፈ ትምህርት እያስተማሩ እንደሆነና ተማሪዎች መማሪያ መጽሐፍት አለማግኘታቸው በስራቸው ላይ ጫና እንደፈጠረባቸው ገልጸዋል። እስካሁን ድረስ መሸፈን ያለባቸውን ትምህርት ያህል እንዳልሸፈኑ የተናገሩት መሰረት ለተማሪዎቻቸው የቤት ስራ መስጠትና ቤታቸው አጥንተው እንዲመጡ ማድረግ እንዳልቻሉ ገልጸዋል። በደብረ ማርቆስ ከተማ በሚገኝ የግል ትምህርት ቤት የሶስተኛ ክፍል ተማሪ ቤተሰብ የሆኑት በረከት ውድነ በበኩላቸው ወላጆቻችሁ በፍላሽ ዲስክ መጽሐፍ ይውሰዱላችሁ እንደተባሉ ወንድማቸው እንደገለጸላቸው ተናግረዋል። ይሁንና መጽሐፍቱን በሶፍት ቅጂ ወይንም ሶፍት ኮፒ ለመቀበል ስልክ ይዘው ቢሄዱም መጽሐፍቱን ማግኘት እንዳልቻሉ ነው የተናገሩት። በተመሳሳይም በአርባ ምንጭ ከተማ በሚገኝ የግል ትምህርት ቤት 4ኛ ክፍል የሚማር ልጅ እንዳላቸው የተናገሩ ስማቸው እንዳይጠቀስ የጠየቁ ወላጅ በተመሳሳይ በሶፍት ኮፒ እንጂ የታተመው መጽሐፍ እንዳልደረሳቸው ተናግረዋል ይላል ዘገባው። በጉዳዩ ዙሪያ አስተያየታቸው እንዲሰጡ ለአዲስ አበባ ከተማ አስተዳደር ትምህርት ቢሮ እንዲሁም ለፌዴራል ትምህርት ሚኒስቴር የስራ ኃላፊዎች በጽሁፍ መልእክት ጥያቄዎችን በመላክ በስልክ መልስ ለመቀበል የተሞከረ ቢሆንም የስራ ኃላፊዎች ግን ተደጋጋሚ የስልክ ጥሪዎችን ባለመመለሳቸው እንዲሁም የአዲስ አበባ ትምህርት ቢሮ ምክትል ኃላፊ ቢሮቸው ባለመገኘታቸው ምክንያት ምላሻቸውን ማካተት አልተቻለም ይላል የአዲስ ማለዳ ጋዜጣ ዘገባ።
በደሴ ከተማ የሚኖሩ የትግራይ ተወላጆች ትህነግን ተቃወሙ ተባለ። በደሴ ከተማ የሚኖሩ የትግራይ ተወላጆች ትህነግን በመቃወም ሰላማዊ ሰልፍ አድርገዋል ተብሏል። የደሴ ከተማ ኮሙኒኬሽን በገጹ ላይ እንዳስታወቀው በከተማው የሚኖሩ የትግራይ ተወላጆች ትህነግን ወይንም ህወሓትን በመቃወም ዛሬ ባደረጉት ሰላማዊ ሰልፍ ሽብርተኛው የህወሓት ቡድን በንጹሃን ዜጎች ላይ እያደረሰ ያለውን ጥቃት እንቃወማለን የሚል መፈክር ይዘው ታይተዋል። በተጨማሪም እነዚህ በደሴ የሚኖሩ የትግራይ ተወላጆች አሸባሪው ህወሓት ሀገር የማፍረስ አጀንዳውን እንቃወማለን ሲሉም መፈክር ማሰማታቸውን ነው የደሴ ከተማ ኮሙኒኬሽን በገጹ ላይ ይፋ ያደረገው። የእስክንድር ነጋ መኖሪያ ቤት በፖሊስ መፈተሹን ምንጮች ተናገሩ ተባለ። የቀድሞው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ መኖሪያ ቤት በመንግስት ጸጥታ ኃይሎች መፈተሹን በፓርቲው አመራርነት ውስጥ ያሉ ምንጮች ነገሩኝ ሲል ቢቢሲ ዘግቧል። ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ የተፈተሸው ባሳለፍነው ቅዳሜ ጥቅምት 5 ቀን 2015 ዓ.ም ምህረት መሆኑን ነው ምንጮች ተናገሩ የተባሉ። አቶ እስክንድር ከሚኖሩበት የባለቤታቸው እናት መኖሪያ ቤት ውስጥ ባሳለፍነው ቅዳሜ የተደረገው ፍተሻ ዓላማው ምን እንደሆነና በፍተሻው በኤግዚቢትነት የተወሰዱ ነገሮች ስለመኖራቸው ከሚመለከተው አካል መረጃ ማግኘት አልተቻለም ይላል ዘገባው። በጉዳዩ ላይ የአዲስ አበባ ፖሊስና ፌዴራል ፖሊስ አስተያየትን ለማካተት የተደረገው ጥረትም እንዳልተሳካ የቢቢሲ ዘገባ ያሳያል። በተመሳሳይ ይህን በተመለከተም በፍተሻው ወቅት በቦታው የነበሩ የአቶ እስክንድር ቤተሰቦችን በስልክ ለማነጋገር የተደረገው ጥረትም እንዲሁ እንዳልተሳካ ነው የተገለጸው። ነገር ግን በአደባባይ ሳይታዩ ወራትን ያሳለፉት አቶ እስክንድር በመኖሪያ ቤታቸው ተደብቀው ይገኛሉ የሚሉ መረጃዎች መዘዋወራቸውን ተከትሎ የተደረገ ፍተሻ ሊሆን እንደሚችል ጥርጣሬ እንዳላቸው ምንጫችን አክለዋል ይላል ዘገባው። የቀድሞው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ከፓርቲው መሪነትና አባልነት መልቀቃቸው ከተነገረ በኋላ በአደባባይ አልታዩም። አቶ እስክንድር ነጋ የጻፉትን የተባለ ደብዳቤ በፓርቲያቸው የማህበራዊ መገናኛ ገጾች በተለጠፈ ጽሑፍ ከፓርቲው መሪነትና አባልነት መልቀቃቸውን አመልክተዋል። በዚሁ ደብዳቤ ላይ አቶ እስክንድር መንግስት እያደረሰብኝ ነው ባሉት አምባገነናዊ ጫና ሳቢያ ለዚህ ውሳኔ መብቃታቸውን አመላክተዋል። ከሰሜን አሜሪካ ቆይታቸው በኋላ በአደባባይ ያልታዩት የአቶ እስክንድር ጉዳይ አነጋጋሪ ሆኖ ቀጥሏል። በኢትዮጵያ የፖለቲካ ምህዳር ውስጥ ከሁለት አስርት ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸው በመቀጠልም በመሰረቱት የፖለቲካ ፓርቲ ይታወቃሉ። በመሃል አዲስ አበባ የፖሊስ አባላት የፈጸሙት ዘግናኝ ወንጀል ይፋ ሆኗል። ይህ በፖሊስ አባላቱ ተፈጸመ የተባለው ወንጀል እጅግ አነጋጋሪ ሆኖ ቀጥሏል። ከዚህ ጉዳይ ጋር በተያያዘ ደግሞ የታዋቂው አርቲስት ያረጋኝ ወራሽ ስምም ተጠቅሷል። የሆሊውድ ፊልምን ያስንቃል የተባለው ድራማ መሳይ ወንጀልን በተመለከተ ፍትህ ሚኒስቴር ጉዳዩን እንደሚከተለው አስቀምጦታል። አቃቤ ሕግ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መሰረተ ይላል ከፍትህ ሚኒስቴር የተገኘው መረጃ። አቃቤ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መስርቷል። አቃቤ ሕግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ ናቸው። ሁለተኛ ዋና ሳጅን ቦሴ ለምለም ሙልዬ የቦሌ ኤርፖርት ፖሊስ ጣቢያ መርማሪ ሆኑ። ሶስተኛ ሻለቃ ዮሐንስ አበበ በኢፌድሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን የሆኑ። አራተኛ አደም ሰይድ መሐመድ በግል ስራ የሚተዳደር እንዲሁም አምስተኛ ረዳት ሳጅን ተማም አቡራይል ካሳ በአዲስ አበባ ፖሊስ የወንጀል መከላከል አባል በሆኑት ላይ ነው። የአቃቢ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎችን ከውጭ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 ቀን 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆኑ እቃዎችን ካስገባሽ በኋላ አራተኛ ተከሳሽ የአርቲስት አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ይጠይቃታል። እሷም እቃውን ለማስገባት ለጉምሩክ የከፈለችውን 1,200,000 ብርና ስራውን የሰራችበትን 2,000,000 ብር በድምሩ 3,200,000 ብር በቅድሚያ እንዲከፍላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ሁለተኛና ሶስተኛ ተከሳሾች ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረ አበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሳሰር
ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 ቀን 2014 ዓ.ም ተመረጥ በግምት ከቀኑ 10 ሰዓት ተኩል ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለስሽ ክሱን ወደ ሽብር ወንጀልን ቀይረዋለን እናሳይሻለን በማለት ያስፈራራውታል። ቀጥሎም ከተበዳይ የግል ስልክ ላይ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው ያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና መኝታ ከሌለው በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታደር ያደርጋሉ። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ ሲሆን የፖሊስ መለዮን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበት ክፍል በር ከፍቶ በመግባት ብትጮህ ምንም ማታመጪም ማንንም አይደርስልሽም የግቢውን በር ቆልፈዋለሁ ብቻዬን ነኝ እጮሃለሁ ካልሽ በዚህ ክላሽ እመታሻለሁ በማለት የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት ፈጽሞባታል ተብሏል። የግል ተበዳይ ያስገድዶ መድፈር ወንጀል ከተፈጸመባት በኋላም እዚያው ክፍል ውስጥ ለሶስት ቀናት እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመለስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጪነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤት ላይ የሰሌዳ ቁጥሩ ኮድ 356045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን ተቀብሏል ተብሏል። አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መጠቀም ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቤ ሕግ ክስ መስርቶባቸዋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን ቢኒያም ጳውሎስን ንብረቱ እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈራሩት ቆይተው በሐምሌ 30 ቀን 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ ቢኒያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ከያዙት በኋላ ሶስተኛ ተከሳሽና ለጊዜው ያልተያዙ ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑንም በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 ቀን 2014 ዓ.ም እስከ ነሐሴ 13 2014 ዓ.ም ድረስ በሕገ ወጥ መንገድ በጨለማ ክፍል ውስጥ ለ15 ቀናት አስረው ማቆየታቸው ተነግሯል። በማስከተልም ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መጠቀም ከባድ የሙስና ወንጀል የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ዓ.ም ቀን ክስ መስርቶባቸው የክሱ ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ እንደሰጣቸው ነው ከፍትህ ሚኒስቴር የተገኘው መረጃ የሚያመላክተው።